በደቡብ ዩክሬን በሩሲያ ጦር የተከበበች ከተማ ማሪውፖል በከተማዋ አንድ ክፍል በአዞቭስታል በብረት ማምረቻ ውስጥ ያሉ የዩክሬን ወታደሮች እጃቸውን ስጡ ህይወታቸውንም አትርፉ የሚል ጥያቄን ውድቅ ሲያደርጉ ሩሲያም ለሁለተኛ ጊዜ ዛሬም ያንኑ ቃሏን ደገመች ነገር ግን የዩክሬናውያኑ መልስ ተመሳሳይ ነው በከተማዋ ያለው የአዞቭ ባታሊዮን እንፋለማለን የሚል ምላሽ ሰጥቷል ከተማዋ በምትገኝበት የአዞብ ባህር ጠባቂ የ የባህር ኃይል መሪ ሜጀር ቮሊና ምናልባት የመጨረሻ ሊሆን ይችላል ባለው የቪዲዮ መልእክቱም እጅ አንሰጥም ብሏል እናም ማሪዮፖል ተጨንቃለች ከ450 በላይ ነዋሪ የነበራት ማሪዮፖል አሁንም ከ10 በላይ ሰዎች በጭንቅ ውስጥ ይገኙባታል ሜጀር ቮሊና ከ500 በላይ የተጎዱ ወታደሮችና በመቶዎች የሚቆጠሩ ዜጎች አብረዋቸው እንዳሉ ተናግሯል ሩሲያም እጅግ ከምትፈልጋቸው ከተሞች አንዷ ማሪዮፖል በዜሌኒስኪም የጦርነቱ ቱ ልብ የተባለች ናት ሞስኮ በከተማዋ ካሉ የኬቭ ጦር አባላት በላቀ ጦር አስከብባ ሙሉ ለሙሉ ልትቆጣጠራ ተቃርባለች የሞስኮ ጦር ከክሪሚያ ወደ ዶንባስ የመሬት ግንኙነት መፍጠር ከመቻሉ ባሻገር የዩክሬንን ምጣኔ ሀብት በተለያየ መንገድ አቅም ለማሳጣት ይጠቅመዋል ማሪፖልን መያዝ ምክንያቱም ከዩክሬን የኢንዱስትሪ መንደሮች ከዋናዎቹ መገኛዎች አንዱ የዶንባስ አካባቢ ሲሆን ማሪውፖልም የዚሁ አካል ናት ዩክሬን ብረትና የድንጋይ ከሰል ወደ ውጭ የምትልክበት ዋነኛ ወደ በማሪውፖል ይገኛል ብረት ከምታምርትባቸው ስፍራዎችም አንዱ እዚሁ ነው እናም ሩሲያ ዩክሬን ጦርነቱን እንዳትቋቋም ከምታደርግባቸው መንገዶች ማሪውፖልን መያዝ ይጠቀሳል ከዚህም ባለፍ የማሪዎፖል በሩሲያ እጅ መውደቅ ዜድ ምልክቱ ጦር የሞራል ከፍታን ይበልጥ የሚጨምር ነው እንደ ቢቢሲ ትንታኔ አብዛኛው የከተማዋ ክፍል መልካቸው በተቀየረ ፍርስራሾች የተሞላ ነው አዞቭስታል ብረት ማምረቻ ደግሞ ወታደሮች መሽገውበት የሩሲያ አየር ኃይል እያንዣ በበበት ነው በ1933 በአውሮፓውያን አጣጠር የተከፈተም አራት ስኩር ማይል የሚሸፍን ቀድሞ ከአውሮፓ በግዝፈት ከዋናዎቹ የሚጠቀስ ነው በውስጡ የያዛቸው ዋሻዎች ለዩክሬን ቀሪ ጦር የመጨረሻ ምሽጎች ሆነዋል በምስራቅ የዶኔስክ ህዝቦች ሪፐብሊክ በሩሲያ ጦር እየታገዘ ቀድሞም ጠንካራ ኃይል ሆነ ወጥቷል አሁን ደግሞ ለከተማዋ በተቃረበ ስፍራ ይገኛል የከተማዋ ሰሜን ወደ ዛፖሬዥያም ሩሲያ አለች ወደ ክሪሚያ በሚወስደውም እንዲሁም ሌላው አዞቭ ባህር ነው ከአየርም አለች። ነዋሪዎቿ መውጫ ፍለጋ ጊዜያዊ ፍቃድ አግኝተዋል በሁለቱ ሀገራት ስምምነት ዩክሬን ዛሬ ከ ሺህ በላይ ሰዎች ከከተማዋ እንዲወጡ ጥረት ላይ ነኝ ብላለች ዩክሬን የችግሩ መፍቻ ቁልፍ ያለው ሀገራት በሚለግሱ መሳሪያ ነው እያለች ሲሆን ሩሲያ ደግሞ አሜሪካ የጦር ቃለ ዩክሬን ብታቀርብ እንዲራዘም ከመፈለግ ነው እያለች ትከሳለች በተባበሩት መንግስታት ድርጅት ከሩሲያ ተወካዮች አንዱ የሆኑት ዲሚትሪ ፖሊያንስኪ አሜሪካ ዩክሬንን የምትጠቀመው ከሩሲያ ጋር የእጃዞር ጦርነት ለማድረግ ነው ሲሉ ተናግረዋል በየቀኑም የሰብአዊ ድጋፍ መመላለሻዎችን እንከፍታለን ዩክሬን ግን ልትጠቀምበት አልፈለገችም ብለዋል ፑቲን ጦራቸውን ወደ ዩክሬን ሲልኩ አንዱ ምክንያታቸው ዶንባስ የሚገኙ ሩሲያኛ ተናጋሪዎች በኬቭ መንግስት ጥቃት እየደረሰባቸው ነው ጥበቃ ያስፈልጋቸዋል የሚል ነው ዛሬም ይህንን አስረግጠው ተናግረዋል በዶንባስ ለሚገኙ ሰላም ይመጣል ምስጋና ለሩሲያ ይሆንና ብለዋል ሩሲያ የመጀመሪያውን ዙር ዘመቻ በድል አጠናቅቅ ያለው ካለች በኋላም ሁለተኛውን ጀምራለች ይህ ሙሉ ትኩረቱን ምስራቅ ዩክሬን ባደረገው ዘመቻ የሩሲያ መከላከያ ሚኒስትር በአንድ ምሽት ከአንድ ሺህ በላይ የኪየቭ የጦር መገልገያዎችን በመምታት መጀመሩን አስታውቋል ፕሬዚዳንት ዜሌንስኪ የምዕራቡ ኃይል ለዩክሬን ጦር መሳሪያ የመላክ የሞራል ግዴታ አለበት በሚል እየወተወቱ ነው ጀርመን ጸረ ታንክን ጨምሮ የጦር እቃዎችን ወደ ዩክሬን መላኳን በሀገሪቱ ውጭ ጉዳይ ሚኒስትር አናሌና ቢያርቡክ በኩል አስታውቃለች አሜሪካም ወደ ዩክሬን የላከቻቸው የጦር መሳሪያዎች ከ2 አምስት ቢሊዮን ዶላር በላይ የሚገምቱ ናቸው በምጣኔ ሀብታዊ ማዕቀብ ሞስኮን ለማዳከም የሚፋጠኑ ምዕራባውያን በርካታ ከተሞቿን ወዳጣቸው ዩክሬን የጦር መሳሪያ እየላኩ ሲሆን ፑቲን ይህ ዘመቻ የሚቆመው እቅዳችንን ስናሳካ ነው ይላሉም